ክቡራን ተመልካቾቻችን እንደምሰንብታቸዋል። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የምትላልፍላቸው ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ተልካ አብሬያቸው ቆያለሁ። ከእኛ ጋር ሁኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ርክበ ካህናት ምልዓተ ጉባኤ የተለያዩ ውሳኔዎችን በማሳለፍና ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቀቀ። መጋቤ ምስጢር ሳሉ አድማሱ እንደሚከተለው ዳሶታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ስብሰባ በዓመት 2 ጊዜያት እንዲከናወን በፍትሐ መንፈሳዊ አንቀጽ 5:164 በተደነገገው መሠረት ምልዓተ ጉባኤው የመክፈቻው ሥርዓተ ጸሎት ከተፈጸመበት ግንቦት 9 ቀን 2014 ዓ.ም ጀምሮ የተለመደውን ዓመታዊ መደበኛ ስብሰባ ሲያካሂድ ሰንብቶ ለቅድስት ቤተ ክርስቲያናችንና ለሀገራችን የሚበጁ ማኅበራዊና መንፈሳዊ ውሳኔዎችን አሳልፏል። የ2014 ዓ.ም የግንቦቱ ርክበ ካህናት የቅዱስ ሲኖዶስ ጉባኤ መክፈቻ ንግግር በቅድስት ቤተ ክርስቲያናችንና በሀገራችን የተከሰተውን የሰላም እጦት፣ የሰዎች ህልፈተ ሕይወት፣ የአብያተ ክርስቲያናት ቃጠሎ ችግሮች በቀጣዩ እንዲቆሙ በክልል ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተ ክርስቲያኒቱን አስመልክተው በተደጋጋሚ ያወጡትን መግለጫ ምልዓተ ጉባኤው ገምግሞ እንደ ቅዱስ ሲኖዶስ አባልነታቸው ለሀገር አንድነትና ሰላም በጋራ እንዲሰሩ ምልዓተ ጉባኤው ጥሪ አቅርቧል። በክልል ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተ ክርስቲያኒቱን አስመልክተው በ30/04/2014 እና በ3/06/2014 ባወጡት መግለጫ ምልዓተ ጉባኤው ገምግሞ በቀጣይ የክልሉ አባቶች በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለሀገር አንድነትና ለሰላም በጋራ እንዲሰሩ ምልዓተ ጉባኤው ጥሪውን አቅርበዋል። በየሶስት ዓመቱ የሚከናወነው የቅዱስ ሲኖዶስ ዋና ጸሐፊና የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ሥራ አስኪያጅን አስመልክቶ በተደረገው ምርጫ ከቀረቡት እጩ ጳጳሳት መካከል ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ሥራ አስኪያጅ ሆነው እንዲሰሩ ተመርጠዋል። የቅዱስ ሲኖዶስ ምልዓተ ጉባኤ ለቤተ ክርስቲያን መንፈሳዊ አገልግሎት መጠናከር፣ ለሀገራችን ሕዝቦች ሰላም መገኘት፣ ቤት ንብረታቸውን ጥለው ለተሰደዱ ወደ ቀያቸው እንዲመለሱ ዘለቄታዊ አቅጣጫ በማስቀመጥና ባለ 9 ነጥብ መግለጫ በማውጣት ባሳለፍነው ሐሙስ ግንቦት 25 ቀን 2014 ዓ.ም የስብሰባ መርሃ ግብሩን በጸሎት አጠናቋል። በጉራጌ ሀገረ ስብከት በእዣ ወረዳ የሚገኘው የአገና ደብረ ምጥማቅ ቅድስት ማርያም ሕንፃ ቤተ ክርስቲያን እድሳት እንደ አዲስ ተሰርቶ ለአገልግሎት በቃ። ሪፖርተራችን ሰናይት ባንተ ተጨማሪ አላት። በ1908 ዓ.ም የተመሰረተችው የአገና ደብረ ምጥማቅ ቅድስት ማርያም ቤተ ክርስቲያን በተለያዩ ጊዜያት እድሳት ተደርጎላታል። የአሁኑ እድሳትም አዲስ ህንፃ የመስራት ያህል ከፍተኛ ወጪ የተደረገበት እና በጥንቃቄ የተገነባ መሆኑን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከጼዴቅ ተናግረዋል። ህንፃ ቤተክርስቲያን እድሳት ይባል እንጂ በአዲስ መልኩ እንደተሰራ ያለው የሚቆጠረው በተለይ በዚህ በሀገራችን በኮሮና በሽታ ብዙ አገልግሎት በተቋረጠበት ጊዜ፣ ብዙ ሀገራዊ ችግሮች ባሉበት ጊዜ ይህን ህንፃ ሰርቶ ጨርሶ ማጠናቀቅ በራሱ ገድል ነው። በዕለቱ የተለያዩ ሃይማኖታዊ መርሃ ግብሮች የተካሄዱ ሲሆን የእግዚአብሔር ከተማ ሆይ በአንቺ የተደረገው ድንቅ ነው በሚል የነቢየ እግዚአብሔር ቅዱስ ዳዊት ቃል መነሻነትም ትምህርተ ወንጌል ተሰጥቷል።
ትምህርተ ወንጌሉን የሰጡት ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሊቀ ጳጳስ አባቶች እንደ ህንፃ ሁሉ ልጆቻችሁን በሃይማኖት ስሩ፣ ህንፃ ግንባታ ላይ የምትሳተፉ ባለሀብቶችም ሰውን በመገንባት ላይ ተሰሩ ዘንድ አደራ የሚል መልእክት አስተላልፈዋል። እኔ ባለሁበት አካባቢ በዚያን ጊዜ የነበሩ ሰዎች ሃይማኖተኞች ስለነበሩ የሰሯቸው ካቴድራሎች የሰራቸው ህንፃ አብያተ ክርስቲያናት እጅግ በጣም የሚያምሩ ናቸው። ዛሬ ግን እኔ በዚያ እያየሁ እያዘንኩ ስላለሁ ነው። ምንም እንኳን ከኛ ሃይማኖት ጋር አንድ ባይሆንም ግን ለእኛ ትምህርት ስለሚሆን ነው የምነግራችሁ። ዛሬ በእነዚያ ህንፃዎች እያንዳንዳቸው ህንፃዎች ቢያንስ 2000-3000 የሚይዙ ናቸው። ዛሬ በአብዛኛዎቹ ማለት እችላለሁ 50 ሰው ተገኘ ማለት በውስጣቸው በጣም ብዙ ነው። ስለዚህ ይሄን ይሃል ሆኗል። እኔ አሁን ይሄን ለምንድን ነው ያመጣሁት? ምእመናን፣ ህንፃ መስራታችን መልካም ነው። ነገር ግን ከህንፃው ጋራ አብሮ መስራት የሚገባው ነገር እንዳንረሳው፣ ልጆቻችን በሚገባ ተምረው ይሄንን ህንፃ የማይረከቡ ከሆነ ዛሬ በምዕራባውያን የምናየው ነገ በእኛ አይደርስም ብሎ ማሰብ ያስቸግራል። ይህንን የትምህርቱን ነገር በአዲስ አበባም በሌላም አካባቢ ያላችሁ ባለሀብቶች እንደ ህንፃ ሁሉ በሰው ግንባታ ላይ እንድትሰሩ አደራ ለማለት ነው። ይህንን ትቀበሉኛላችሁ ብዬ ተስፋ አደርጋለሁኝ። በተጨማሪም ቆሞስ መጋቤ ሐዲስ አባ ጸጋ ዘአብ ምእመናን ቤተ ክርስቲያንን መመረቅ የሚገባቸው ንስሐ በመግባትና ስጋው ደሙን በመቀበል ሊሆን እንደሚገባ ትምህርተ ወንጌል ሰጥተዋል። ምእመናን የሚመርቁት ቤተክርስቲያን እንዴት ነው? ንስሐ ገብተው ስጋው ደግሞ መቀበል ሲችሉ ብቻ ነው። ቤተክርስቲያንን ምእመናን ቤተክርስቲያንን መረቁ የሚባለው ማለት ነው። በመጨረሻ ይቺ እናት ቤተክርስቲያን ማወቅና መገንዘብ ያለብን ነገር መላእክት እንደ ሻሽ ተነጥፈው እንደ ግንድ ተረብርበው እንደ ቅጠር ረግፈው ይጠብቋታል። ቀን 300 ሌሊት 600 አባቶቻችን ደግሞ በረቀቀ ትርጓሜ እልፍ አእላፋት ቁጥር የሌላቸው መላእክት ግሩማን የሆኑ መላእክት ቤተ መቅደሱን ከበው ይታያሉ ይላል። ስለዚህ በዚህ በተቀደሰው በእግዚአብሔር ተራራ ቅዱሳን ሆነን መምጣት አለብን። ሰውነታችንን ከኃጢአት ከልክለን፣ ልቡናችንን ከኃጢአት አርቀን፣ ስብዕናችንን፣ አይምሯችንን፣ ህሊናችንን ሁሉ እንደዚሁ ህንፃ አድሰን ማለት ነው። በመጨረሻም በደብሩ አስተዳዳሪ መላከ ሰላም ቀሲስ በጸሐ ማስረሻ አጠቃላይ ሪፖርት የቀረበ ሲሆን በሁሉም የልማት ስራዎች ላይ ለተሳተፉ አካላት የምስጋና ስጦታ ተበርክቶ መርሃ ግብሩ በአባቶች ጸሎት ተጠናቋል። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎች በዚህ ፈጸም። ከቀረ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።